ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ እስኪ በህንድ ኬዝ ዙሪያ በጣም ወሳኝ የሆኑ ብዙ መረጃዎች ይዘን ነው የመጣ ነው። እንግዲህ በዚህ ዙሪያ ልናወራችሁ የፈለግነው በመጀመሪያ ህንደኬ ብዙ ነገር እያለች ነው። እንግዲህ አሁን በእሷ ዙሪያ ብዙ ነገሮች መረጃ ይዘናል። ሲቀጥል ደግሞ እንግዲህ ሁለተኛው መረጃችን ስለ ፍሬ ህይወት ታምራት። ፍሬ ህይወት ታምራት ማለት ያው እንደምታውቋት የህንደኬ ደፋሪ ልጅ ማለት ነው። ስለ እሷም አንዳንድ ነገሮችን ልንላችሁ ነው የመጣ ነው። በሶስተኛ ደረጃ ደግሞ ይዘንላችሁ ልንመጣ ዛሬ የተዘጋጀ ነው ሰለሞን ቦጋለን ይመለከታል። እንግዲህ ብዙዎቻችሁ ሰለሞን ቦጋለን ታውቁታላችሁ። እሱስ በህንደኬና በፍሬ ህይወት ታምራት ዙሪያ ያለው ግንኙነት ምንድን ነው የሚለውን በስፋት ለእናንተ እናደርሳለን። እንግዲህ ቤተሰቦቻችን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን ተጭናችሁ ኦል የሚለውን ከነካችሁ እኛ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። እንግዲህ አሁን ወደ ህንደኬ በቀጥታ እንሄዳለን። እንግዲህ ሁላችሁም ህንደኬን አሁን እኔ ከዚህ በፊት አላቃትም። ምናልባት ከዚህ በፊት የሚንተርቪው የሆነ ሚዲያ ላይ እንደወጣች ተናግራለች። እኔ ግን አሁን ኢትዮ ኢንፎ ላይ ከወጣች በኋላ ነው ልጅቱን ያወቅኳት። በጣም ጀግና ራሷን አጋልጣ የደረሰባትን ግፍ በሆዷ ይዛ በቃ ይህንን ነገር በእኔ ይብቃ ብላ እየተዋጋችና በጥንካሬ እየሄደች ያለች ልጅ ናት እና ይቺ ልጅ ይህንን ሂደቷን ለማደናቀፍ ደግሞ እንግዲህ ብዙ ሰዎች ዲስከሬጅ እያደረጓት በፍርድ ሂደት ደረጃ እንኳን በጣም ብዙ ነገር እየደረሰባት እንደሆነ ተናግራለች። ይቺ ልጅ እንግዲህ ምናልባት አገራችን ላይ ብዙ ጊዜ አንዳንዴ ወንጀልንና እንደዚህ ተራ ነገርን ለመለየት እንቸገራለን። ምናልባት የህንደኬን ጉዳይ በሽምግልና ጉዳይ ወይም በምን የሚያልቅ ጉዳይ አይደለም። ይሄ ከባድ ወንጀል ነው። እሷ እንደተናገረችው ከሆነ እንግዲህ ሰዎቹ የዛሬ 2 ዓመት ገደማ አካባቢ ይመስለኛል ፍርድ ተፈረደባቸው። 8 ዓመት ከ6 ወር እና ከ5 ወር ግን 25 ቀን ውስጥ እንደቆዩ ወዲያው እንደተለቀቁ ነው እየተናገረችው እንግዲህ ልጅቱ። ይሄ ነገር ደግሞ በጣም እንዳሳመማት እየተናገረች ነው ያለችው። እስኪ ሰልፍዬ በህንደኬ ዙሪያ የምትጨምሪው ነገር ካለ። እሺ አዬ፣ ያው እንግዲህ አንተም እንዳልከው በህንደኬ ዙሪያ ብዙ ግፎች ነው ሲሰሩ የነበሩት፣ እንዲሁም በደፋሪ ወገኖች፣ እንዲሁም ደግሞ ወደ ህጉም ስንሄድ ህግ ጋም በጣም ትልቅ ክፍተት የታየበት ሁኔታ ነው ያለው። ልጅቱ እንደውም ምንድን ነው ያለችው እስከ ማስጠፋት ዶክመንቷን ብሎም ልጅቱን እስከ ማስጠፋት ድረስ የደረሱበት ሁኔታ ነበረ። ነገሮችንም በሽምግልና አይተው በቀላሉ ሊፈቱት የሞከሩበት ሁኔታ ነበር የነበረው። ሆኖም ግን ሁላቸውም ሽምግልናም ሊያደርጉ ያሰቡት ጉቦም ሰጥተው ከእስር ቤት የሚወጡት እንዲሁም ደግሞ ነገሮቹን ሊያድበሰብሱ ሁሉ የሞከሩት ሁላቸውም ወንጀለኞች ናቸው እና ይሄንን ወንጀል ሁላቸውም ወደ ጎን በመተው የበኩላቸውን ተወጥተዋል። ሆኖም ሳይሳካላቸው አልቀረም። እንደሆነው ሆኖ ከእስር ቤት ከ8 ዓመት ሙሉ የተፈረደባቸው ሰዎች በ25 ቀን መፈታት ማለት በጣም ነውር ነው፣ ለሰሚ ራሱ በጣም ይከብዳል። እና ያም አልበቃ ብሏቸው በቃ ብዙ ዛቻዎችን ነው ስቲል እያስተናገደች ያለችው ልጅቷ። በዛ ላይ ስልኮቿ እየተሰረቁ ዳታዎቿ እየጠፉ በጣም ብዙ ነገር ነው ሲደረግባት የነበረው። እናች ልጅ ግን በጣም ጠንካራ ናት። እንደዛም ሆኖ የእያንዳንዱ የፎቶግራፍ መረጃ እንዳላት ነው ስትናገር የሰማዋት። እና ይሄ ነገር በጣም እኔ ላደንቅላት የምወደው ነገር ቢኖር እንደ እሱ አይነቱ ሰዎችን ነው በቃ ማበረታታት ያለብን። ሰዎች በመረጃ ከተደገፉ የትኛውም ዓለም ሰው በቃ ይደግፋቸዋል፣ ከጎኑ ይቆማሉ ብዬ አስባለሁ። እና ይቺ ልጅ በጣም ጥሩ ነገር ነው እየሰራች ያለችው። ሆኖም ግን የደረሰባት ግፍና መከራ አሁንም ወደ ጎን ተብሎ የሚተው ሳይሆን ወደ ህግ አካል ቀርቦ ፍትህና ፍርድ የምታገኝበትን መንገድ ማግኘት መቻል አለባት ብዬ አስባለሁ። ትክክል ነሽ። እንግዲህ ምናልባት
ይቺ ልጅ እንግዲህ ምናልባት በጣም በሚገርም ሁኔታ እሷ በማታውቀው መልኩ ራሷን አስተው ነው እንደዚህ አይነት ነገር ከበድ በድን በሆነችበት ሰዓት ነው እንደዚህ አይነት አጸያፊ ተግባር የፈጸሙባት። ይሄ በጣም ከወንጀልም በላይ ወንጀል ነው። እንግዲህ ምናልባት በዚህ ዙሪያ የነበሩ የህግ አካላቶችም ቢሆኑ መንግስት ራሱ ጣልቃ ገብቶ ተጠያቂነት እንዲኖር ቢያደርግ ጥሩ ነገር ነው ብለን ነው እኛ የምናስበው እንደኛ። ምክንያቱም እነዚህ ሰዎች ሲጀመር የተፈረደባቸው የፍርድ ሂደት ራሱ በጣም ትንሽ ነው። ቢሆንም ግን አትሊስት ያንን የፍርድ ሂደት እንኳን ቢጨርሱ ወይም ደግሞ የሆነ ነገር ያስተካከሉት የተማሩበት ነገር 2 ዓመትም 3 ዓመትም ቆይተው እንኳን ቢለቀቁ የሆነ ነገር ተምረው ተጸጽተው የሆነ ነገር አውቀው ነው ሊባል ይችላል። ግን በ25 ቀን ውስጥ መፍታት ማለት የፍርድን በቃ የቀልድ አይነት ጨዋታ በህግ ምን ያክል እንደሚቀልድ በሰው ህይወት ላይ እንደዚህ በጣም መጥፎ ነገር እንደሆነ ነው እኛ የተማርነው። ሁለተኛው ደግሞ እንግዲህ ዛሬ ይዘን የመጣ ነው ስለ አርቲስቷ ስለ ደፋሪው ልጅ ፍሬ ህይወት ታምራት ነው። ስለ ፍሬ ህይወት ታምራት እንግዲህ ያው የምንላችሁ ነገር አለን። ፍሬ ህይወት ታምራት ማለት እሷም ሴት የሆነች ሴት ልጆች ያሏት እና ብቻ በጣም ከባድ ነገር ነው የተከወነው በአባቷ ቢሆንም ድርጊቱ ነገሮችን ወደ ማድበስበስ የገባች ሴት ናት። በልጅቱም ላይ ያው ብዙ ስራዎችን በጣም ብዙ እንቅስቃሴዎችን ስታደርግ የነበረችው እነዚህን ሁሉ በደሎች ስታደርስባት የነበረችው እሷ እንደነበረች ነው ልጅቷ ስትናገር የነበረው። ስፔሻሊ ደግሞ ሽምግልና ጓደኞቿን እነዚህ በስራ የሚገናኟት ጓደኞቿ ጋር በመሆን ብዙ እንቅስቃሴዎችን ስታደርግ ነበር እና በቀላሉ ነገሮችን እንትን ለማለት ስታስብ የነበረች ሴት ናት አይደለ? የስቲ ስለሱ ልክ ነሽ። እንግዲህ አርቲስቷ ምናልባት ሁላችሁም የምታውቋት ይመስለኛል፣ ዘመን ድራማ ላይ በጣም በከፍተኛ ሁኔታ ታዋቂነትን ያገኘች ነች፣ ፍሬ ህይወት ታምራት። እንግዲህ ይቺ አርቲስት ይህንን እውቅናዋን እና ገንዘቧን ተጠቅማ ይመስለኛል ልጅቱ ህንደኬ እንደምትናገረው ከሆነ የተደፈረችው እሷ እየተሸማቀቀች፣ የደፋሪዋ ልጅ ግን በመመጻደቅ በመሳለቅ አይነት ፍርድ ቤት ሁሉ ስትስቅባት እያላገጠችባት አይነት ነገር እንደነበረ ስትናገር ነው። ይሄ በጣም ያሳፍራል። ልትሸማቀቅና ልታፍር የሚገባት አርቲስቷ ናት። አባቷ ስለሆነ ያሳዝናል። ቢሆንም ግን በቃ ጥፋተኛ ነው አባቷ። በዛ መሸማቀቅና ማፈር የነበረባት አርቲስቷ ነች ብዬ ነው የማስበው። ከዛ ሲቀጥል ደግሞ ይሄ እንዳለ ሆኖ በፍርድ ሂደቱ ላይ ብር ስላላት እውቅና ስላላት መመጻደቋ ሳያንስ፣ ከዛ በኋላ ደግሞ የትምህርት ማስረጃዋን እስከ ማስቀየር እድሜዋን እስከ ማስቀየር ድረስ ደርሳለች። እንግዲህ የፍርድንና የፍትህን የተዛባ ሂደትንም እዚህ ጋር ቁልጭ አድርጋ ነው እንግዲህ ልጅቱ እያሳየችን ያለችው ማለት ነው። እንግዲህ ይሄ ድርጊት በአርቲስቷ በኩልም የተደረገ ከባድ ወንጀል ነው ብዬ ነው የማስበው። ምናልባት እንግዲህ ፍሬ ህይወት የራሷም ልጅ አለቻት። አባቷ በዚህ ድርጊታቸው ነገ ስለ እሷ ልጅም የሚመለሱ አይመስለኝም። ይሄ መጥፎ ነገር ነው። አባቷ ሊማሩ ይገባል። ቢያንስ እንኳን ባይታሰሩ እሷ ልጅቱን ይቅርታ ጠይቃ እንትን ማለት ሲገባት ለማጥፋት ሁሉ እስከ ማሰብ ድረስ እንደደረሰች ነው እንግዲህ ልጅቷን ለማስጠፋት ጥረት አድርጋ እንደነበረ ማጥፋት ይሻላል የሚል አይነት እንትንም እንዳላት ነው እንግዲህ ልጅቱ የተናገረችው። ምክንያቱም በሽምግልና እምቢ ወደ ማለት ስትሄድ ለማጥፋት ሁሉ እንደሞከረች እንዳሰበች እና የዚህ አይነት አላማም እንደነበራቸው ተናግራለች ልጅቱ። እንግዲህ ከአንድ ታዋቂ አርቲስት እንደዚህ አይነት በጣም አጸያፊና የወረደ ድርጊት ማድረግ በጣም መጥፎ ነገር ነው ብዬ ነው የማስበው። ሰልፍዬ፣ አዎ ትክክል ነህ አዬ። በጣም መጥፎ ተግባራትን ነው ስትከውን የነበረችው እና እጅጉን አንገት እያስደፋችን ነበረ። በፍርድ ቤት ሄደን አንገት ደፍተን ነበር የምንመለሰው። ቤተሰቦች የተሳቀው ነበር የሚመለሱት ነው ስትለን የነበረችው ልጅቱ ማለት ነው። እንደዛ አንገት መድፋት መሳቀቅ የነበረባት እሷ ሳለች፣ ገንዘብ ስላላት እውቅና ስላላት ብቻ እሷ ሰው ላይ መሳለቅ በመሰረቱ
ማንኛውም ሰው ሰው ላይ መሳለቅ አይችልም። በጣም ነውር ነው። እኛ እንደ ኢትዮጵያዊነት ማንንም ድሃም ይሁን ሀብታም፣ አዋቂም ይሁን ምሁርም ይሁን ያልተማረም ይሁን የተማረ ሰውን ዝቅ አድርጎ ማየት በራሱ ወንጀል ጭምር ነው። ያሳፍራል ደግሞ ሲታሰብም ማለት ነው። እና እሷ ግን በጣም በቃ ሳይኮሎጂካሊ ኢኮኖሚካሊ በጣም ተጽዕኖ እየፈጠረችባት እንደነበረ ነው ልጅቷ ስትናገር የነበረው። እና በጭንቅላት በጣም የማይገናኙ ሰዎች ናቸው ነው እኔ ብዬ የማስበው። አሁን ልጅቷ ከእድሜዋ በላይ ነው እያሰበች ያለችው። እሷ ግን በቃ ዝስማች ወርዳ ነበር እና የነበረው ነገር እውነትም እንዳለችው ያው በብሯ ልትፈታ ችላለች። እውነትና እርግዝና እያደር ይወጣል የሚባል ነገር አለና ምንም ያህል እንኳን ብትሄድ እች ሰው ዛሬ እቺ ምስኪን የሆነች ልጅ ከብዙ ዓለም አሁን ረዳት እያገኘች ስለሆነ እውነት ትወጣለች ብዬ አስባለሁኝ። አዎ ልክ ነሽ። እንግዲህ ከዚህ ድርጊቷ መቆጠብና ይቅርታ መጠየቅ ያለባት ይመስለኛል። እንግዲህ ሰልፍዬ፣ በሶስተኛ ደረጃ እንግዲህ ይዘንላቸው የመጣ ነው ስለ ታዋቂው ሰለሞን ቦጋለ ነው። እንግዲህ ምናልባት ስለ ሰለሞን ቦጋለ ለእናንተ መንገር ለቀባሪው እንደ ማርዳት ነው የሚሆነው። ሰለሞን ቦጋለ ማለት ሁሉም ኢትዮጵያዊ የሚያደንቀው በጣም ምርጥ አርቲስታችን ነው። እኔም በግሌ በጣም የማደንቀው ሰው ነው። ሲቀጥል ከአርቱ በስተጀርባ ደግሞ አርቱ ላይ በጣም ጎበዝ የተካነ ሰው ነው። ጎበዝ ነው፣ ሁሉንም መስራት ይችላል። ከዛ ውጭ ደግሞ ለድሆች የቆመ ነው። ሆደ ቡቡ ነው። ድሆችን የተጎሳቆሉ ሰዎችን ሲያይ የሚያዝን የሚያለቅስና በጣም አዛኝ የሆነ አርቲስት ነው እስከማውቀው ድረስ። እና እኔም እስካሁን ድረስ ያለኝ መረጃ እንደዚህ እንደሆነ ነው። ግን አሁን በህንደኬ ዙሪያ ያለው ምናልባት አርቲስት ሰለሞን ቦጋለ በቂ መረጃ ከሌለው አላቅም። ግን አሁን በሚዲያ ላይም በደንብ እየተናፈሰ ስለሆነ በቂ መረጃ ይኖረዋል ብዬ ነው የማስበው። አውቆም ይሁን ካለማወቅ ከደፋሪ ቤተሰብ ጎን እንደቆመ ህንደኬ እንግዲህ ተናግራለች ማለት ነው። እንደውም እድሉን ልትሰጠው ሁሉ የሄደበት አቋም ትክክል እንዳልሆነ ልታስረዳው ሁሉ ደውላም አግኝተዋል ልታገኘው እንደሞከረች እሱ ግን ፍቃደኛ እንዳልሆነ ነው እንግዲህ ልጅቷ እየተናገረች ያለችው። ሰለሞን ቦጋለ በጣም እናደንቅ አርቲስት ነ በዚህ ዙሪያ ከወንጀለኞች ጎራ መሰለፍህ እስከምናቅህ ድረስ ለድሆች ለተጠቁ የምትቆም አርቲስት እና ጎበዝ ኢትዮጵያዊ ወንድማችን እስከሆንክ ድረስ ይሄ ድርጊቱ እኔ አግባብ ነው ብዬ አላስብም። ሽምግልና ሆኖ ለዚህ ለደፋሪ የ60 ዓመታቸው የ18 ያልሞላትን ልጅ ለደፈረ ሽማግሌ ሆኖ ሊቆም እንደሄደ ተናግራለች። ከአንዴም ሁለቴ ሄዷል ብላለች። እና ይሄ ድርጊት ሰለሞን ቦጋለ ከአንተ ስራና ተግባር ጋር የሚመጥን አይመስለኝም። እና ይሄ አቋመ ይሄ ድርጊት አግባብ ነው ብዬ አላስብም። ምናልባት ከቻል ከዚህ ድርጊቱ ቢቆጠብ፣ ካልቻለ ደግሞ የሚችል ከሆነ ከዚህ ድርጊቱ ተቆጥቦ ልጅቷን ከልጅቱ ግን ቆሞ ልጅቱን ቢያግዛት ጥሩ ድርጊት ነው ብዬ ነው የማስበው። ያንን ማድረግ ባይችል እንኳ ከእንደዚህ አይነት ነገር ውስጥ ራሱን ቢያወጣ ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም እኔ የማደንቀው ነው። ስለ እሱ እስካሁን መጥፎ ነገር ለመናገርም የሚከብደኝ አርቲስት ነው። ሰልፍዬ፣ አንቺ የምትጨምሪው ነገር ካለ? አዎ ልክ ነህ። አዬ እንግዲህ ሰለሞን ቦጋለ እንግዲህ ብዙ እኔ እንጃ እሱን ማያደንቅ አለ ማለት እንዳንተ እንዳልከውም በጣም ይከብዳል። እና ሁላችንም የምናደንቀው ሰው ነው። እኔ እንጃ የሚሰራው የሚወስደው ካራክተር በራሱ ራሱን የሚገልጽ ነው ብዙ ጊዜ ማለት ነው። እና በጣም ጥሩ ሰው፣ ለሰዎች የሚራራ እንግዲህ አዩዬ በሰፊው ብለኸዋል። እሱ ከሚያለቅስ ሰዎች ጋር ሁላ የሚያለቅስ ሰው ነው። እና በዚህ ዙሪያ ግን እኔ አሁንም ቢሆን እኔ እንደ ተከራካሪ ሆኜ የምቀርብለት የደረሰው ኢንፎርሜሽን የተሳሳተ መሆን አለበት ብዬ ነው ማስበው እንጂ እንደዚህ አይነት ነገሮች ተከውነው እሱ ለሽምግልና የሚሄድ አይመስለኝም። ሜቢ የሰጡት ኢንፎርሜሽን ትክክል ያልሆነ ጀስት ወይ ስም ማጥፋትን እያደረገች ነው ብለው አሳምነውት ካልሆነ በስተቀር እንደዚህ አይነት ነገር ውስጥ ገብቶ ሽምግልና መግባት ማለት በጣም ያሳፍራል። ከሱ የሚጠበቅ ነገር አይደለም። አዎ ትክክል። የተሳሳተ ኢንፎርሜሽን ከሆነ ደግሞ የደረሰው የደረሰክን ኢንፎርሜሽን መጀመሪያ በደንብ አጣርተህ
ግብ አለ ማለት ነው፣ እኔ የምወደው ማለት ነው። ከዛ በተረፈ አንተ እንዳልከው እንደዚህ አይነት ድርጊቶች ሲከወኑ ማንኛውም ሰብአዊ ፍጡር ራሱ ማንኛውም ሰው ከተቃራኒ ወገን ይቆማል ብዬ ማሰብ በጣም ይከብደኛል። ልክ እንደዚህ ፍቅረ ነዋ ያደነደነው ሰው ወይም ደግሞ እንደዚህ ከስብእና ወጥቶ ዝም ብሎ በደመነፍስ በጓደኝነት የሚጓዝ ሰው ካልሆነ በስተቀር ማለት ነው። በእርግጥ አሁን ሰለሞን ቦጋል እና እሷ አርቲስት ፍሬህይወት ማለት ነው አብረው ዘመን ድራማ ላይ ሲሳተፉ ነበረ። ያ ስራ ነው። አንድ ሰው ስራ እንደ ስራ ነው የሚታየው። ከዛ በተረፈ ግን ስራም ሲሰራ ሀቅ ተይዞ ነው እንጂ የሚሰራው በጓደኝነት የሚሆን ነገር በጓደኝነት የሚድበሰበስ ሀቅ ሊኖር በፍጹም አይገባም። እና ከገባህበት ማቅ ውስጥ ማውጣት አለብህ ብለን ነው እኛ ለማለት የምንወደው። ከቻልክ ልጅቱን ሰፖርት አድርግ። ልጅቱን ሰፖርት ማድረግ ካልቻልክ አዬ አንተም እንዳልከው ራሱን ማውጣት ነው ያለበት። በቃ ፓርቲሲፔት አለማድረግ ትልቅ ስራ ነው። ያው የተጎዱትን እሱ እንደ ባህሪው የተጎዳችው ልጅ ረድቶ ከተጎዳችው ልጅ ጎን መቆም አንድ ነገር ነው እና ይሄን ነገር በጣም ሊሰራበት ይገባል ብለን እናስባለን። አለበለዚያ ግን እስከ ዛሬ ድረስ ይሄ ሁሉ ወዳጆቹን አጥቶ ራሱን ሜዳ ላይ ነው የሚጥለው እና እንደ ሰው እናስብ ሁላችንም ብዬ ለማለት ወዳለው። አርቲስት ሰለሞን ምናልባት በዚህ መልኩ የሄድክበት ትክክል ስላልሆነ ራስን ብታስተካክል የሚል ነው እንግዲህ በመጨረሻ የምንለው። ከዛ በኋላ ግን ስለ ህንደኬ ምናልባት በጣም ጎበዝ ልጅ ናት። የራሷም ድርጅት ልታቋቁም እንዳሰበች እንግዲህ እያወራች ነው። ትክክል። እንደዚህ በጣም የተጎዱ የተጠቁ ህጻናቶችንም እንደዚህ በእድሜ የገፉም ቢሆኑ ብቻ ያለ ፍላጎታቸው የተጎዱና የተደፈሩ ሰዎች ካሉ ለነሱ ድጋፍና እርዳታ ለማድረግ የራሷን ድርጅት ልትከፍት ሀሳቡና እቅዱ እንዳላት እየተናገረች ነው። ለዛ ደግሞ እንግዲህ ምናልባት በዚህ በውጭው ዓለም የሚገኙ ኢትዮጵያኖች ጎፈንድሚ እንደከፈቱላት እየተነገረ ነው ያለው። ፍ የምትጨምሪው ነገር ካለ? እሺ አዬ፣ እስቲ እንግዲህ በስተ መጨረሻ ልንላችሁ የምንወደው ነገር ያው አዬ እንደገለጸው ስለ ህንደኬ አላማ ነው። ህንደኬ ያው እንደምታውቁት ጾታዊ ጥቃት ደርሶባታል እና ይሄንን ጾታዊ ጥቃት ላለማስቀጠል ለሚቀጥሉት ትውልዶች የተሻለ ነገር ለመስራት ከአንዲት ጓደኛዋ ጋራ በመሆን አንዲት ድርጅትን ከፍተው በዛ ድርጅት ስር ስለ ጾታዊ ጥቃት ሊሰሩ ተስማምተው ሀሳብ ይዘው ተነስተዋል። እና ልጅቱ እንዳለችው ከሆነ ይሄን ድርጅት ራሱ ለማስተጓጎል ማለት ነው፣ ይሄን ሀሳባቸውን ራሱ ለማስተጓጎል ብዙ እየተጣረ ነው ያለው። እና እንደውም የተወሰኑ ሰዎች ሀሳባችሁን ራሱ ሽጡልን እስከ ማለት ደርሰዋል ብላ ነው ልጅቱ ያለችው። እና ይሄ የእሷ አላማ በጣም የሚበረታታ ከጎኗ ልንቆም የሚገባ ጥሩ አላማ ነው። እና ሁላችንም ከጎኗ አንቁም፣ ምክንያቱም አንድ እንጨት አይነድም የሚባል አባባል አለ። እና ሁላችንም ከጎናቸው ከቆምን እነዚህ ሁለት ልጆች መሰረታዊ ነገር ይሰራሉ ብዬ አስባለሁኝ። ምክንያቱም እሳት ያቃጠለው ሰው ነው የሚያውቀው የሚባል ነገር አለ አይደለ? እና ልክ እንደዛው እነዚህ ልጆች ሁለቱም የተጎዱ ልጆች ናቸው፣ ይህን ድርጅት ሊከፍቱ ያሰቡት። ስለዚህ ያ ነገር ወደ ትውልድ እንዳይተላለፍ በነሱ እንዲቆም ጥረት ሊያደርጉ ነው። እና ሌሎቹ ሰዎች ከሚሰሩት በላይ ሊሰሩ ይችላሉ የሚል ሀሳብ ነው እኔ ያለኝ። እና ይሄንን ሀሳብ ሁላችንም ልንደግፈው ይገባል ብዬ አስባለሁኝ። እና ይሄንንም ሀሳብ ለማካሄድ ከዛ በተጨማሪ ደግሞ ልጅቱ ብዙ ረዳትም የላትም። እሷ እንዳለችን እናቷ፣ ወንድሟና እህቷ ብቻ ናቸው ረዳት ያሏት። ኢኮኖሚካሊም ያው በብዙ ነገር ረዳት ስለሌላት በውጭው ዓለም የሚገኙ ሰዎች ማለት ነው ፍኖተ ሰላም የምትባል ቴክሳስ ውስጥ የምትገኝ ልጅ ጎፈንድሚ ከፍታላታለች። ይህን ጎፈንድሚ ደግሞ ልጅቷ ራሷ የምታውቀው ነው እና በራሷ እውቅና የተከፈተ ጎፈንድሚ ስለሆነ የምንረዳው እርዳታ ለልጅቱ ስለሚደርስ የቻልነውን ማለት ነው ሁላችንም ሰው ካለው በገንዘብ ከሌለው በሀሳብ ሲረዳ አንድን ሰው ማቆም ማበርታት እንችላለን። እና ሁላችንም ተባብረን ልጅቱን እንድናቆማት ብለን ለማለት እንወዳለን። እንግዲህ ያየ ሊንኩን ደግሞ ያው ይሄንን መረጃ ያገኘ ነው ከአዳኙ ካሜራ ነው
ሙሉ መረጃ አዳኙ ካሜራ ጋራ ልጅቱ ቃለ ምልልስ አድርጋለች። ሙሉም በፎን በስልክ ሙሉ ለሙሉ ሐሳቧን ያስተላልፈች ስለሆነ እዛ ላይ ሙሉ መረጃውን ማግኘት ትችላላችሁ። ሊንኩንም ከሱ ላይ አግኝታችሁ እንትን ማለት ትችላላችሁ። ሊንኩን እኛም መጨረሻ ላይ ከቪዲዮአችን መጨረሻ አታች ማድረግ እንችላለን እና ሁላችንም እንርዳት። አዎ እነት ነው። እንግዲህ ለዛሬ ዘንላችሁ የመጣ ነው ይሄንን ነበር። ቤተሰቦቻችን ቪዲዮአችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የሁል ጊዜ ተከታታዮቻችን ትሆኑ ዘንድ እንላለን። የትኛውም አይነት ሐሳብ አስተያየት ካላችሁ በኮሜንት መስጫው ላይ ብትጽፉልን በደስታ እንቀበላለን። እንግዲህ ለዛሬ ዘንላችሁ የመጣ ነው ይሄንን መስል ነበር። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ በተሻለ ቪዲዮ እስክንገናኝ መልካም ጊዜ ቤተሰቦቻችን። ቸርን ሰንብት። እንወዳችኋለን። ባይ ባይ።